የምታደርጊው ነገር ልክ አይደለም ሱዛ። ለምንድነው ከማል ለብቻው ልጆቹን እንዲያዋራ የምታደርጊው? ለምንድነው ስለዛቸው ማታወሪው? ለምንድነው ማታወሪው? ማድረግ ያለብሽን ለምን አታደርጊም? ከማልን አግዢው። ለሱማ ቀላል ነው፣ ሱኮ ከኔ ጋር መፋታት ይፈልጋል። ለምን እሱ ለልጆቹ አይነግራቸው? ለምን ራሱ አይናቸውን እያየ ከኔ ጋር መፋታት እንደሚፈልግ አይነግራቸው? ዩኒቨርሲቲ ልክ እንደጨረስኩ አባቴ ስራ እንድለማመድ ወደ አዳና ላከኝ። ኒልጉልን ያኔ ነው የተዋወቅኳት። ፋብሪካችን ውስጥ የሂሳብ ሰራተኛ ነበረች። በጣም ተዋደድን። ከዛ ለመጋባትም አቀድን። ከዛ እኔም ኢስታንቡል ተመልሼ ለወላጆቼ ነገርኳቸው። እነሱ ደግሞ አይሆንም አሉ፣ ከለከሉ። በጣም ተቆጡ፣ ጮሁብኝ። እንደውም ካገባሃት ልጃችን አትሆንም እስከ ማለት ድረስ ደረሱ። እኔ ግን ምንም አልመሰለኝ። ሊያሳምኑኝ እንደማይችሉ ሲገባቸው አባቴ ራሱ ተነስቶ አዳና ሄደ። ኒልጉልን አስፈራራት፣ በሕይወቷ ዛተባት። እኔም ወደ አዳና ልንጋባ ስመለስ ኒልጉል አልፈልግም አላገባህም አለች። ወላጆቼ ትዳሩን አንቀበልም ብለዋል አለች። ትታኝ ሄደች። እኔም ወደ ኢስታንቡል ተመለስኩ። ከአንድ ዓመት በኋላ ከእናታችሁ ጋር ተጋባን። አባቴ ለኩባንያው ይሻላል ብሎ ስላሰበ ነው ያደረገው። አባቴ ኒልጉልን ሲያስፈራራትና ከእሷ ጋር ሲያለያየን እሷ ነፍሰ ጡር ነበረች። እኔ አላወቅኩም ነበር፣ ግን በኋላ ላይ ሳውቅ ጊዜው አልፎ ነበር። ማለቴ አንተ 3 ዓመትህ ነበር። አዳና ያሉት እህትና ወንድምህ ደግሞ 5 ዓመታቸው ነበር። በአጭሩ እኔና ኒልጉል አንተ እንደምታስበው አይነት ምንም ግንኙነት ኖሮን አያውቅም በጭራሽ። ብቻ የሞከርኩት ነገር ለልጆቹ ጥሩ አባት ለመሆን ነው። አቶ ከማል ከዚህ በኋላ ለመርት ምንም ቢለው ምንም ጥቅም የለውም። ይባስ ነው የሚናደደው። በቃሽ! ይበቃል። ይሄ ጉዳይ አይናችን ፊት ሲከሰት ዝም ብዬ አልመለከትም። ሂጂ ወይዘሮ ማጅዴ፣ ሂጂና ህይወትሽን አድኝ። ውዱ ልጅሽ በጣም ተሰቃይቷል። ስለዚህ በእነዚህ ሁሉ ዓመታት ስትከፋፍለን ነበር። የምር የምትወዳት ያችን ሴትዮ ነው። እነዚህን ሁሉ ዓመታት ከእኛ ጋር እያለህ አባዬ ስለ እሷ ነበር የምታስበው። ስለ ሌሎቹ ልጆች ነበር የምታስበው አይደል? አይደል? አይደለም። እናንተን ዋሽቻችሁ አላውቅም። እናንተ እኮ ልጆቼ ናችሁ። ለአንተና ለእህትህ የማላደርገው ነገር የለም። እኔ ዋሽቻችሁ አላውቅም። መርት ልጄ፣ እኔን አዳምጠኝ። አባታችሁ ተዝቶበት እንደነበር ነግሮሃል? ንገረኝ። እማዬ ዝም በይ። አልነገረህም አይደል? የምን ዛቻ ነው? ምንድን ነው የምታወሪው? ልጄ፣ ያ ልጅ፣ ያ ከድር የሚባል ልጅ አባትህን አስፈራርቶት ነው። አባትህ እናትህን ፈቶ ከዛች ሴት ጋር ካልተጋባ በስተቀር ኩላሊት አልለግስም ብሎ ነው። ስለዚህ አባትህ እሺ ከማለት ውጭ ሌላ ምርጫ አልነበረውም። ምንም ሊያደርግ አልቻለም። አረ እባክሽ አንቺ ሴትዮ፣ ስታስበው ቤተሰቡ እንዲጎዳ የሚፈልግ ይመስልሃል? አክስቴ ሱዛን፣ እባክሽ እንደዚህ አትሆኚ። ተይ። እንዴት ሆንኩ? እኔም ወላጆቼ ሲፋቱ ይህን ሁሉ ነገር አሳልፌያለሁ። ንዴቱ ደግሞ መልሶ ራሳቸውን ሲጎዳቸው ነበር። አንቺ እኮ የመርት ፍቅረኛ ነሽ፣ የዚህ ቤተሰብ አባል አይደለሽ። ዛሬ እዚህ ያለሽ ግን ነገ ትኑሪ አትኑሪ ማንም አያውቅም። እኔ ግን እናታቸው ነኝ። እኔ ከአንቺ ልጆቼን እንዴት እንደማናገር አልማረም። እሺ፣ ስርዓት ይኑርሽ። አክስቴ ሱዛን፣ እኔ እኮ ይሄን ያህል የምትወጁ ከሆነ ለምንድን ነው ሲወድቅ ዝም ያልሽው? ልጄ እኮ አንቺ ጋር ሆኖ ነው የተጎዳው፣ ታውቂያለሽ አይደል? አባት ምን ማድረግ ይችል ነበር? ልጄ፣ አንተን ለማዳን ሲል አንተን በህይወት እንድትቆይ ዝም ብሎ እሺ ማለት ነበረ። እማዬ ዝም በይ። ባወራሽ ቁጥር ነገሮች እየባሱ ነው የሚሄዱት። ዝም በይ እስኪ ባክሽ። ለምንድን ነው ዝም ምለው? ዋሻው እውነት አይደለም የተናገርኩት? መርትን ለማዳን ስትል ለመፋታት አልተገደድክም? አንቺ ፍቺ ውለን ያለሽው አያቴ። የምን ፍቺ ነው? እኔ ቢፋቱ ባይፋቱ ምን አገባኝ? ምንም አይመለከተኝም።
አቲ አባቴ እኮ በድብቅ ሌላ ቤተሰብ ነበረው ሌሎች ልጆች አሉት እኔ ቢፋቱ ባይፋቱ ምንም አይሞቀኝም አይበርደኝም የስካውኑ መታለል እንጂ የሚያበሳጨኝ ከዚህ በኋላ ምንም አያሳስበኝም እሺ ይገባቸዋል መለው ግን ያገባሃል ልጄ እነሱ መጥፎ ሰዎች ናቸው አንድ መባል አለባቸው እኛ አንድ መሆን አለብን እኔ አሁን ያቅለሸለሽኝ ነው በእውነት በእውነት አያቴ አልቻልኩ ልጄ ቆይ እንዴ እንዳትከተኝ እባክሽ እንዳትከተኝ ልጄ ቆይ አንዴ ማዬ ማዬ ልጄ እንዳይጠላኝ ማድረግ የምችለውን በሙሉ እያደረኩ ነው እንዴትም ብዬ እንዲታረቀኝ አደርጋለሁ ግን አንቺ እንደዚህ የምትቀጥይ ከሆነ እኔ እና እሱ ተጣልተን ልንቀር ነው ኮማውስ ጥያለው ስትነግሪ ነበር አይደል? ከተነሳውን በኋላ በትቀጥይበት ደስ ይለኝ ነበር እጂ። ቆይ እንዴት ቻልሽው ግን? አ? እንዴት አይኔን እያየሽ ስትዋሽኝ አስቻለሽ? ቤተሰብ እያለህ እኔ ይሄንን የመናገር ቦታ አልነበረኝም ማርት። ቤተሰብ? ልጅ እንዴት ነሽ አልሽው? እ? ይሄን ሁሉ ጊዜ እንዴት ነሽ አልሽው ማዬ? ላንተና ለጂጂክ ስል ምንም የማልችለው ነገር የለም። እነዚህን አስቸጋሪ ጊዜያት ደግሞ አብረን እናሳልፋለን። እሺ እባክህ እኔ የምፈልገው አንተ ደህና እንድትሆን ብቻ ነው። ይቀራውን ተው። ይቀራውን አልተው። ማርት ምን ልታደርግ ነው? የታለቁልፌ? ማርት ዞር በልኝ። ማርት አታስቢ እኔ አብር ይሆናል አይሆንም ልጄ ወዴትም አይሄድም ገና አልተሻለውም እባክሽ አጠገቡ ልሁን እኔን አታስቆሚኝ አሁን ካስጨነቅሽው ጭራሽ ሁኔታው ይባባሳል እጄ አንዴ ነገርኩሽ አይደል እንዴ ድጋሚ መስመርሽን እየሳትሽ ነው ልጄ ሐሳብሽ ጥሩ እንደሆነ እናውቃለን ግን የምታደርጊው ልክ አይደለም የማይሆን ነገር ቢያደርግስ አሁን ራሱ በቂ ይብደት አይቷል እኮ አሁን ትንሽ መረጋጋት ነው ያለበት ያለበትን ሁኔታ እኔ እረዳዋለሁ ምክንያቱም እኔ አሳልፈዋለሁ እባካችሁ እንድታምኑኝ እየለመንኳችሁ ነው ቃል ገባለሁ ለአንድ ደቂቃ ከጎኑ አረቀም እመኑኝ ይሄዱ ታያቸው እጄን አምናታለሁ ልጄ ታያቸው ካልኩሽ ታያቸው ነው ልጄ እያንዳንዱን ነገር እየደወልሽ ታሳውቂኛለሽ እሺ የት እንደምትሄዱ ምን እንደምታደርጉ ሁሉንም ነገር ማወቅ ፈልጋለሁ እድሉን ስታገኚ ሁሉንም ነገር ተነግሪኛለሽ እሺ እሺ የውነት ቃል ገባለሁ አጎቴ ከማል ለአንድ ደቂቃ ካጠገቡ አረቀም ማርት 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 ጠብቀኝ እጄ ከኔ ጋር ይተማትጂ እኔ እንድትመጪ አልፈልግም አብረን ነው የምንሄደው እጄ አልፈልግም አልኩሽ እኮ በቃ እባክሽ በጭራሽ ብቻህን አልተወከ ወንድሜ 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 ቆይ ተለኛ አትይ እኔንም ወሰደኝ ቆይ ልጄ ቆይ ተይ ተረጋጋ እስካሁን አደረከው ይበቃል እኔም እንደምርት ቤት ደስ ይለኛል ፊትን እንዳለው ቤት ይሻለኛል አንተ ማየት አልፈልግም ወንድሜ ወንድሜ ተብቀኝ እባክህ ተለኛ አትይ ወንድሜ የለመንኩ ነው ተብቀኝ ወንድሜ በደንብ ተመልከት ቤተሰባችንን ምን ያደረከው እንዳለህ ልጆቻችንን በደንብ ተመልከት ይሄ ሁሉ ያንተ ስራ ነው አቶ ከማል አሁንስ ደስ አለህ ይሄ ሁሉ ችግር የተፈጠረው ባንተ ምክንያት ነው ቺቼክም ሆነች ማርት አንድ ነገር ቢሆኑ የእውነት ነው የምልህ ሙሉ አዳና ነው የማወድመው እሺ እንዳትረሳ
ምን ተፈጠረ? ለመጨረሻ ጊዜ እዚህ መጥቶት ካባይ ጋር ነበር። ብቻችንን እና ሰማኝ እርቦሃል አይደል? በቃ ገብቼ እጅ የሚያስቆረጥም አሪፍ ፓስታ ሰራላለሁ ሼኔ ውድ። እኔ ምለ ኩሽናይት ነው ያለው? ጠግል ያለው በር ነው። ግን አረበኝ። በጣም ቆንጆ ፓስታ ጠብቅ ሼኔ ውድ፣ እንደምትወደው አልጠራጠርም። አመታት ባለቤቱ አንድ ሞተ ነው የነገረችኝ። አቶ ከማል ምርቃችን ስራት ላይ አይቼው ነበር። ያው ይዛኔ ማን እንደሆነ አላውቅም ነበር። ጥራሽ አልገመትኩት። ማለቴ እኛን ዋልታ ማናፈስ ማቀባበል የምንወድ ሰዎች አይደለንም። ውሃውን ይፈላል። ትንሽ ቆይቼ ቆንጆ ስጎ ሰራልሃለሁ። ታውቃለህ አንድ ቆንጆ ስጦታ አዘጋጅቼልሃለሁ። የማስታወሻ ደብተር ነው። ሆስፒታል የመጡ ጓደኞች በሙሉ ላንተ አሪፍ ነገሮችን ጽፈውልሃል። በሰውት ያን ያህል እንደምትወደድ አላውቀው ነበር። እንደዚህ አይነት ቦታ ላይ ነው የሚኖሩት? ምንድን ያልከው ፍቅር? በጣም ብዙ ዜና ነው የወጣው። በጣም ብዙ ነገር አለ። እኔ ዝም ብዬ እንደሞኝ ዝም ብዬ እንደጅል ተኝቼ ነበር። እኔ እዛ ተኝቼ ሁሉም ስለኛ ሲያወራ ነበር። ስንት አሉባልታ ነው የተቀነባበረው? ንገረኝ እስኪ ሂጄ። ምን ተፈጠረ? ለምንድን ነው ሁላችሁም ያኮረፋችሁት? እንኪ በቃ አንጭ። ከየት ነው የመጣው? ከሰፈራችን ፎቶ ቤት። አሁን ያስፈልጊ ነው? ምን ነካው እንዴ? እስቲ በደንብ አተኩረሽው ኒልጉል። ያ ሁሉ አመታት በድብቅ ተኖሮ እነዚህ ሁለት ወንድማማቾች አብረው ፎቶ ይነሳሉ ብሎ ማን አስቦ ነበር? ሀስረት፣ አንቺም ሆስፒታል አልነበርሽም? ምርት ያለውን ሰምተሽ የለ? ከዚህ በኋላ ወንድማማቾች ነን ብሎ ነበር አላለም? አላለም ከድር? አዎ ብሏል። ግን ማን እንደሆንክ ሲያቅ ምን እንደሚል እናያለን። ይሏል፣ ይደግመዋል። ልጄ ለውጥ የለውም፣ ይደግመዋል። አንተ እኮ ህይወቱን አትርፈህለታል። ቀላል አይደለም። አሁን ፍሬም ውስጥ እናስገባው፣ አሪፍ ይሆናል። ውስጥ ኩላሊት የለገሰው ሰውዬ አቶ ከማል ኢፔ ከትዳሩ ውጭ የወለደው ልጅ ነው። ከዛ ሴትዮ ሁለት ልጅ አለው። አቶ ከማል ለ25 ዓመታት ኢስታንቡልና አዳና ውስጥ ሁለት ቤተሰብ አስቀምጦ ሲኖር ነው የከረመው። ይህንን ፓስታ የማይበላ ሰው በኋላ በጣም ነው የሚቆጨው። እኔ ተናግሬ ያለሁ በቃ እሱ ማየትህን አቁም እንጂ 50 ጊዜ እኮ ነው ያየኸው የኔ ውድ። እጅ ያስቆረጥማል። ለምንድን ነው ያልነገርሽኝ? የተፈጠረው ነገር በሙሉ የኔ ጥፋት ስለሆነ ነው? እስከ መቼ ነበር ምደብቂ? እስቲ አየሽ አይደል? ሁሉም ሰው ስለኛ እኮ ነው የሚያወራው። ኤጄ፣ ሁሉም ሰው አፍ ውስጥ ነው ያለ ነው። ለምንድን ነው ያልነገርሽኝ? መልሽልኛ። ስማ፣ እኔ ማንም ስለምንም ቢያወራ ግድ የለኝም። እሺ፣ እውነቴን ነው የምልህ።
ስማይ ለኔ ዋናው ነገር እኮ ያንተ ደና መሆን ነው በህይወት መኖር ነው ጆሮዬ ነው በህይወት ስለለ ደስ ሊል ይገባል ይልሽ ነው ለዚህ ህይወት ነው ምስጋና ማቅረብ ያለብኝ ንገሪኝ እስኪ አረ እንደውም በሞት ነበር የሚሻለኝ በቃ እንጂ እስቲ ይሄን ማለቃቀስህን አቁ ምን ማን ያለቃቀሰው እኔ ነኝ ያለቃቀስኩ ያለሁት አዎ አንተ ነህ የምታለቃቀሰው እኔ እዛው ነበርኩኝ እኮ መርት እንዴት እንደወደክና መሬት ላይ እንዴት መንቀሳቀስ እንዳቃተ አይቻለሁ እኮ መትረፈ እኮ ታምር ነው ለምን እንደው የማይገባ መርት ተረዳ እንጂ እና ምን እንደው ማድረግ ያለብኝ አ ንገሪኝ እስኪ ምን ላድርግ ንገሪኝ ምን ላድርግ አ ምንም እንዳልተፈጠረ ማስመሰል አለብኝ አ ምንም ነገር እንዳልሆነ ይመስል ዝም ብዬ የሰራሽልኝ ፓስታ ለብላ ይሄው ይሄን እና ምትፈልጊው አይደል በቃ እንደዚህ ቀላል ነው ህይወቴ እኮ ነው ተመሰቃቀለው እጄ ፓስታ እየበላው ደና እንደሆንኩ ማስመሰል አልችልም መርት እኔ ያንን ስቃይህን ከማይ እንደዚህ ሆነ ማየቴ በጣም ይበልጥ ደስ ይለኛል አንተን ስላተረፉልኝ ያንን ልጅና ቤተሰቡን በጣም ነው ማመሰግናቸው በጣም ታሰፍሬልሽ የእውነት ለልጁና ለቤተሰቡ የላቀ ምስጋና አለሽ መልካም ምሳ ይሁንልሽ ማውራው እሺ እኔ ምንም ብል እናንተ ዝም ብላችሁ መስማት ብቻ ነው እሺ ያዝሚን እንደፈለግሽ አውሪ አዎ ልክ ነሽ እሺ እንዴት አመሸ ከድር ሁላችንም አንተን ለማየት ነው የመጣነው እኔ ውድ ዞር በልልን እንጂ ውስጥ እንግባ አሳልፈን እንዴት አመሻችሁ እንዴት አመሻችሁ አንቺ እነዚህ ነው ደኩሽናው ስለዛቸው አስረትዬ እድግ በይ ተቀመጡ ተቀመጡ እንደ ቤታችሁ ሰዎች ዘና በሉ በደንብ ተቀመጡ እንጂ ኒልጉን አው ዘና በሉ ከድርዬ እኔ ውድ እንዴት ነህ ታዲያ ደና ነኝ ግን ዶክተሮቹ ብዙ ሰው አከባቢ አትሁን ብለው ነበር ቁስሌ ገና በደንብ ስላልደረቀ ላይ መረቀስ ይችላል ገባኝ እዚህ መቆየት የለብህም ልጄ የኛ ሰዎች ታውቃቸዋለህ ያለምንም እፍረት ነው ቤቱን የሚሞሉት አታስገባቸው ስራ አለኝ በላቸው ምንም ችግር የለውም እኮ አይደል እንዴ ይሉን ታንዳይዝ ያንተ ጤና ነው ዋነኛው ነገር ልጄ ታዲያ አንቺ እንዴት ነሽ ሊልጉን ደና ነኝ ታዋቂ ሆንሽ እኮ ያልወጣሽበት መጽሔት ጋዜጣ የለም ቲቪ ላይም ቀንና ሌሊት ትታያለሽ የማትታይበት ጣቢያ የለም ወይ ጣቢያ ስል ትዝ አለኝ አንዱ ጋዜጠኛ መጥቶ ነበር አናገርኩት ስለ አንቺ ብዙ ነገርኩት ስላንቺ ጥሩነት በዝርዝር ነው የነገርኩት እንዴት ያለ ጥሩ ሰው እንደሆንሽ ነግሬያቸዋለሁ አላየሽውም እንዴ ምን ነው ዝም አልሽ አይ አላየሁትም ስለዚህ ባላወራም ደስ ይለኛል ማለቴ ያው ያለፈው አልፏል በቃ ግን በድጋሚ ከመጡ አታናግራቸው አላስችል ብሎኝ እኮ ነው ምን ላድርግ ኒልጉን የሆነ ነገር በጣም ገርሞናል ማለቴ እኛ እኮ ባለቤትሽ ያረፈ መስሎን ነበር ግን እውነታ አይ እስቲ ንጹህ አየር እንውሰድ አዎ ሂድ ፋዲል ሂድ እዚህ ውስጥ የማይሆን ሽታ አለና ያንተ እንደሆነ ያስታውቃል ተነስ ውያ አምላክ ለዚህ ሴትዮ ባልና ልጆች ትዕግስት ይስጣቸው ዝም ብላ ነው የምትለፈልፈው ይህንን ያንን ያያይ ምን ጉድ ናት ተዋት እባክህ አጎቴ ዝም ብላ ለፍልፋ ስጨርስ ትሄዳለች ያ ሁሉ ወሬ መጨረሻው ምን እንደሆነ አውቃለሁ ምንድን ነው መጨረሻው? ምን ይመስልሻል? እነዛ ሰዎች ገንዘብ ነው የሚፈልጉት። አሁን እድላቸውን ስላገኙ ድርሻቸውን ነው የሚፈልጉት። አይ ብዙ እያሰብክ ነው አጎቴ። እነዚህን ሰዎች አታውቂያቸውም ማስረት። ምን አይነት ሰዎች እንደሆኑ አታውቂም። የዚህ ጉብኝት መጨረሻ ምን እንደሆነ ታያለሽ ደግሞ። ምን አለ ፋዲል ታያለሽ? እናመሰግናለን እኔ ቆንጆ በጣም ነው የምናመሰግነው አስረት ስሚ ያ ፍቅረኛሽ አደረገው ማመን አልቻልኩም በአደባባይ እኮ ነው ገመና ያወጣው እብድ ነው እንዴ መቼም ተጣልታችሁ ነው አይደል እ ለበቀል ነው ያደረገው አስረት ያዝሚን ወይ በጣም ይቅርታ አድርጊልኝ ሁላችንም ማረፍ እንፈልጋለን ጊዜው በጣም አድክሞናል ከድርም ደግሞ ረፍት ያስፈልጋል ውይ የኔ ውድ አንቺማ እንዲደክምሽ አንፈልግም ኒልጉን
አስቸጓይ ባይሆን ኖሮ ዚያን መጣም ነበር። ኒልጉን ችግር ውስጥ ገብተናል። ለምሳሌ ትልቁ ልጅ ከተመረቀ ወዲህ ፍራ ማግኔት አልቻለም። እንዴት ጎበዝ ልጅ እንደሆነ ታውቂያለሽ አይደል? ደግሞ ጥሩ ልጅ ነው። ቆይ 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 ልጅሽ ገና ከስር ቤት መውጣቱ ነው አይደል? እንደ ያዝሚን ሰው በጩቤ ወቅቶ ነው አይደል የታሰረው? ውሸት ነው ፋዲል፣ ስም ማጥፋት ነው። እስቲ አሁን ነገር አታቀሳስር። ነጥብ አልገባኝም። እና ታዲያ? እናማ ያው ባለቤትሽ አቶ ከማል እንዲያግዘን እንድጠይቅ ፈልጌ ነበር። ትንሽ እርዳታ ብቻ፣ ትንሽ እርዳታ ብቻ እኮ ነው የምንፈልገው ያዝሚን። ይኸውልሽ ከማል ባለቤት አይደለም፣ አቶ ከማል የእኔ ባለቤት አይደለም። ውዴ ያው በአምላክ ፊት ተጋብታችኋል እኮ ምን ያሳፍራል? ካለበለዚያ እንዴት እዚህ ይመጣሉ? ተጋብታችኋል በአምላክ ፊት? የፈጣሪ ያለ ጆሮ ምንድን ነው የሚሰማው? ከየት ነው እነዚህን ነገሮች የምትፈጥሪው? የእውነት ትገርሚያለሽ። ወደ ቤታችን ገና ከመግባታችን መተሽ እንዴ? በፈጠረሽ የሌለ ነገር አታውሪ እንጂ ያዝሚን፣ በጣም ተሳስተሻል። ይህንን ሁሉ ጊዜ አንቺ ያደረግሽው ችግር የለውም፣ ግን እኛ ስናደርገው ችግር አለው እያልሽ ነው። ኒልጉል ችግር ስላጋጠመን ነው የመጣ ነው። በስርዓት እኮ ነው እርዳታሽን የጠየቅ ነው። በሉ በሉ ውጡ። አፍጡት። እብድ ነው እንዴ? አዎ እብድ ነኝ። አሁኑን ውጡ። እብድ ነኝ። ውጡ። እንሂድ በቃ። ውጡ። ጋጠወጥ ባለጌ። ውጡ። ትዕግስቱን ስጠኝ። በሉጡ አፍጥኑት። ውጡ። በጣም ምስጋና ቢስ ናቸው። እኛ ደህንነቱን ለመጠየቅ ብንመጣ እንደዚህ ያደረጉ ባለ ምን ታረሽ? ስሚ፣ እዚህ ሰፈርም ሆነ የትም ቦታ ቢሆን ማንም ሰው ስለ እናቴ የመጥፎ ነገር አይናገርም። የምለው ገባሽ? ያቺ ሴትዮ እኛን ለማሳደግ ቀንና ሌሊት ነው የለፋቸው። አንዴ እንኳን አንቺ እንደጠየቅሽ ከማሊፔክ እንዲያግዛት አልጠየቀችው። ሁለተኛ እንዳትስቀይመ ሌላ የምለው የለኝም። ንክ በቃ። ምን ብዬሽ ነበር አስረት? አልነገርኩሽም? ይህ ማለት ምንም አይደለም ውዴ፣ እኛ ገና እየጀመርን ነው። እኔ ብዙ አውቃለሁ፣ እንዴት እንደሚያስቡና እንደሚሰሩ አውቃለሁ። ቆይ አየሽልኝ፣ ጊዜ መፍጀት አልነበረብኝም። ኒንጉል ልክ አይደለሽም። አማቼ ኢስታንቡል እስኪወስደን ድረስ እኮ እዚህ ነው የምንሆነው። ከሰው ጋር መጣላት ምንም አያዋጣሽም። እኔ እንደዛ አላስብም ፋዲል፣ እንዳንተ መሆን አልችልም። ጥሩ፣ እንደዛ ቀጥይ። ግን ዓለምን የሚያሾሯት አንቺ የምትንቂያቸው ነገሮች ናቸው። ታያለሽ። ተወኝ እስኪ፣ በቃ ሁልተኛ ነው። ሁላችሁም ደህና ደሩ፣ በጣም ደክሞኛል። አትዘኝ እሺ እማዬ። ታያቸው እንደፈለጉ ይጩሁ። የፈለጉትን ያህል ቢጩሁ ምንም እንደማያመጡ ግልጽ ነው። አንተ እነሱ ልርሳቸውና አልጋ ውስጥ ገብተህ አረፍ እሺ። በል ደህና ደሪ። ደህና ደሪ። ይሄ እዛች ሴት ስጦታ ነው አይደል? ከሱቋ ነው የወሰድከው? እኔ አንተን ይቅር ለማለት ዝግጁ ነኝ ከማል። ሁሉንም ነገር ረስተን ልክ እንደ ድሮው መልሰን ቤተሰብ መሆን እንችላለን። ይቅር ለማለት ይቅር ልትይኝ? ልጄን ለመግደል ሞክረሽ ነበር እኮ ረሳሹ እንዴ? አሁን ይቅር አልሽኝ አላልሽኝ በእኔና አንቺ መሃል ምንም ለውጥ የለውም። ምክንያቱም እኔ መቼም ይቅር አልልሽም። ትሰምኛለሽ? እኔ መቼም ይቅር አልልሽም። ይሄ ትዳር እንዴትም ሆነ እንዴት ያበቃል። መፋታት የምትፈልግ ከሆነ ምክንያት መፈለግ አይጠበቅብህ። በቀጥታ ንገረኝ። ምንም ሌላ ነገር ማድረግ አያስፈልግህም። ምክንያት መፈለግ? ይኸው እንደዛ ከሆነ ይኸው ምክንያት ይኸውልሽ። ስሚ
ወይዘሮ ስላን የጠየቀችኝ ነገር ለውጥ የለው። አዎ ከድርን እንድገለው ጠይቃኝ ይሆናል፣ ግን ዋናው ነገር እኔ የሰጠኋት መልስ እንደ ጠየቀችኝ አይሆንም ብዬ ከቢሮዬ ነው አባረርኳት። ዝጋልኝ። ታይ የራስሽ ክፋት እንኳን ከበደሽ አይደል? ወይዘሮ ሱዛን አሁን እንዴት ነው ከአንቺ ጋር በትዳር ውስጥ ሆኜ የምቀጥለው? እሺ በሰላም እንቀጥል ስልህን ቤ የምትል ከሆነ በል ወደፊት የሚሆነውን ነገር ለመቻል ተዘጋጅ። ከማል ለጠበቃዬ ትዕዛዝ ሰጥቻለሁ። በጣም እየረፈደብሽ ነው። ተናገሪ፣ ቶሎ ብለው ጉዳዩ እንዲያበቃ ያድርጉልሽ። ይሄ ፍቺ ብዙ ዋጋ ነው የሚያስከፍልህ ከማል። ጭራሽ ደግሞ ያችን ሴትዮ እዚህ ኢስታንቡል አምጥተህ ባለቤትህ አድርገህ ለመኖር እንዳታስብ። እያስፈራራሽኝ መሆኑ ነው? አይደለም፣ እውነታውን ነው የምነግረው። ቺቼ ገና 16 ዓመቷ ነው። ገና ለአቅመ ሔዋን እንኳን አልደረሰችም። እና ፍርድ ቤት ቺቼክን ለማን እንደሚሰጥ መገመት አያቅተህ። ለብዙ ዓመታት ባለቤቱንና ልጆቹን ሲዋሽ ለኖረው አባት የሚሰጥ ይመስላል? ጠበቃዎቼን አናግሬያለሁ። ቺቼክን በሳምንት ለአራት ሰዓት እንኳን እንድታገኛት ከተፈቀደልህ ራሱ በጣም እድለኛ ነው። እንደዛ ነው እንግዲህ። አሁን ሂጂና ጠበቆችሽን ማንም ሆነ ምን ከኔ እንደማይለያት ንገሪያቸው። ከልጄ ማንም ሰው ሊለየኝ አይችልም። አንቺም ያንን ወቂ። ማንም ሰው ከልጆቼ ሊለየኝ አይችልም። ይሄንን በደንብ አድርገሽ ወቂ። በጣም ይቅርታ፣ ሁሉም ሰው በጣም ተጨንቋልና እኔም ሁሉ ነገር ከብዶኛል እና ምን ማድረግ እንዳለብኝና እንደማደርግ አላውቅም። አይ እኔ ይቅርታ ልጠይቅሽ፣ እኔ ነኝ ጥፋተኛ። ምሳውንም አበላሽሁት። በጣም ይቅርታ አድርጊልኝ። አይ ያን ያህል አሪፍ አልነበረም እባክህ። እጅ አስቤበታለሁ። እናም ልክ ነሽ። ከዚህ በኋላ ዝም ብዬ ማልቀሴን አቆማለሁ እና ማድረግ ያለብኝን አድርጋለሁ። ነገ አዳና እሄዳለሁ። ወደ አዳና? ለምን? የዛ ልጅ ስማ ነበር ከድር ሄጄ ከድርን እናገረዋለሁ። ይሄ ሁሉ ነገር የተፈጠረው በእኔ ምክንያት እስከሆነ ድረስ ነገሮችን ማስተካከል አለብኝ። እዛ ሄደ ምንድን ነው የምታስተካክለው? አንተ ምንም ነገር አላደረክም። ስለዚህ ተው። ስማ፣ ከፈለግ እኔ ሄጄ አናግረዋለሁ። ፍቅር፣ አይገባሽም እንዴ? ከአሁኑ እኔ ሄጄ ማላናግረው ከሆነ ሁሉም ነገር ይባባሳል። የሆነ ነገር ማድረግ አለብኝ፣ ግድ ነው። ሄጄ አናግረዋለሁ። ፍቅር፣ አብደሃል እንዴ? ምን ሆነሃል? እዛ ሄደ ምን ልታደርግ ነው? ምን ልትለው ነው ሀሳቡ? እኔ ባጠፋሁት የማይረባ ጥፋት ምክንያት አይኔ እያየ እህቴና እናቴ ዋጋ እንዲከፍሉ በፍጹም ማድረግ አልችልም። በፍጹም አይሆንም። ማስቆም አለብኝ። ምን ላድርግ? ሌላ ምንም ማድረግ የሚችለው ነገር የለም። ብቻ እሱም ማሳመን አለብኝ። እሺ፣ እኔም አብሬ እሄዳለሁ። አይ አይሆንም፣ አንቺ አትመጭም። ብቻዬን ነው የምሄደው። እራሴ ሂጅ፣ እፈታዋለሁ። የትም ቦታ ብቻህን አትሄድም ፍቅር። እሺ፣ ሁለተኛ አብረን የማንሄድ ከሆነ ላጎቴ ከማል ደውዬ እነግረዋለሁ። ምርጫው አንተ ነው። እብድ እኮ ነሽ። እንዴትም ቢሆን አንስማማም። እዚህ የመጣሁት ደግሞ ለመጣላት ሳይሆን ለመስማማት ነው። ወደድንም ጠላንም ማድረግ ያለብን ነገር ለልጆቻችን ጥሩ የሆነውን ነገር ብቻ ነው። አንቺ ሴት የምልሽ አይገባሽም እንዴ? እስካሁን ድረስ ምንድን ነው ስናወራ የነበረው? ቆይ ምኑ ነው ያልገባሽ? ይሄ ትዳር ፈርሷል። በቃ ይሄ ትዳር ለእኛም ሆነ ለልጆቻችን ለማናችንም ጥሩ አይደለም። ትዳራችን አብቅቷል። ምንም የምናወራው ነገር የለም። እንፋታለን። በቃ ምንም ቢሆን ምን እንፋታለን። ስለ ከድር ምን እንደሚቆጨኝ ታውቃለህ? ህሊናዬ ሲወቅሰኝ መስማቴ
ሳቃየ እሱ እንዲገደል ማድረግ ነበርብኝ። ልጆችን አንድ ነገር ካደረግሻቸው እኔ ራሴ ገልሻለሁ። ከድርንም ሆነ አስረትን አንድ ነገር ብታደርጋቸው ያንቺ መጨረሻንም ይሆነው። እኔም ለልጆቼ ስለማል አደርገው ነገር የለም። መርትና ቺቼክ ደስ እንዲላቸው የማል አደርገው ነገር የለም። ማንንም ሰው አልፈራም። አንተም አንድ ጊዜ ወስናል። ስለዚህ አብቅቷል። ያንተ ልጆች አዳና ናቸው። ከዚህ ውጪ ውጪ ከዚህ ክፍል ውጪ ልኝ ብየሻለሁ። ቀጥ ብለሽ ውጪ። ቺቼክ ልጅ ልጆቹ ላንቺ በቅላት ተጠቀሚባቸው። አሁን ውጪ ውጪ። ልጆችህም እንዳንተ ውሳኔያቸውን ወስነዋል። ቺቼክ ልጅ ይጣብቂኝ። አንቺ ስርቅ መተንፈስ አልችልም። ኢስታንቡል ውስጥ የታፈንኩ ያህል ነው የሚሰማኝ። እዚህ ከተማ ውስጥ ስታፈን ሁሌም ስለ አንቺ አስባለሁ። አንቺ ጎን ስሆን ተለያይተን የነበርንባቸውን ጊዜያት በሙሉ እረሳቸው። ከድር አመሰግናለሁ ልጄ። የኔ ቆንጆ ልጅ ነይ እስቲ በቅርቡ እንገናኛለን። እሺ የኔ ውድ ልጅ በቃ ውስጥ ግቡ። በሉ መልካም ጉዞ። ኒልጉል መርትን አናግረዋለሁ። እውነቱን ምንም ሳልደብቅ ነግረዋለሁ። ከዛ እንደዛ ቢሆንም ምንም አይኖርም። ከማን አግብተሃል? ልጆች አሉ? ከዛሬ ድረስ ከዚህ የተለየ ኑሮ አልኖርም። ከዚህ በኋላ መኖር አንችልም። ምንም አይቀየርም። ማለት እኛ እንደዚህ አይደለም። እኔ ኃላፊነቴን በሚገባ አውቃለሁ። ልቤ የማን እንደሆነም አውቃለሁ። በቅርቡ ስንገናኝ እኔ ባለትዳር አልሆንም። ከዚህ በኋላ መፍራት አያስፈልግሽም። ማንም ሰው እኛን ለመጉዳት ሲሞክር ዝም ብዬ ላይ ስሚ፣ ነገሮች ቀላል እንደማይሆኑ አውቃለሁ። ግን በአሁኑ ትንሽ እንጠብቅ። ሁሉንም ነገር ለእኔ ተይው እሺ? ትንሽ ብቻ እንታገስ።
وقت قبلنا ناقوتي كمال مرت بيت استبدام دبروت سلنا بروتان وده بوهلا لي بدول اللي قريلها اشي عندها ترشي دويلي لجاتشن بعد سوغارت تانو تكمتنكو ازي بيت سبيلي اللي مسن مني بقى كمال بتقام تقستنا تغيتنا يلو سونو اشي بالات قطر لجين ما بابلي ويزارت ايجي سراونكو جراشي لي لنا قرلو بزي ساعت مرتن كانشي قار كمتوهو كايجي قابتوهو يشالي انشن كمامنش يبلت اسوانا مناتالي دقمو كسرابو علي جي مرتن مامتا تيقر سوها شكو لابلاب نيمو هنا تيباكش هوسبيتال كمن مالالا باشم نبر وزيرو تيجي اتابزو مرت دقمو منو نال كنس كما چي درسنو هين النقري متانسا اشي اشي بتامي كرتا اباتين بمواشتش كمن ما يمسلش بس كود مي لكون سوا شنين اوريجي سلازي انت مواشتا يغرم ايهننا وططشت ايو ايميلي اشي وزرو سوزان እንደዚህ ንፎች ለምን እንደዚህ እንደምትወዳቸው ግን ምንም አይገባኝም። ና ሻይ አፍልቻም ጥቻለሁ። ምን ሻይ መጣሽልኝ? እየቀለልሽ ነው አይደል አስረት? ስጣጣይትሽን ታቀያለሽ? አሁን ከመቼው ዲኖ ነው ሻይ መጣጣው አስረት? እየቀለልሽ ምን አለበት? ያረጋጋል። አልፈልግም ምንም መረጋጋት ያስፈልግም ደና። እሺ በቃ ስማማ ሆስፒታል ይወጣቀን ማንኛ ሊጎበኝ እንደመጣፈቀለ ማን ገምት በጣም ትልቅ ሰው ነው ሐስረት በእናትሽ ወሬ አታርዝሚ ዝም ብለሽ ንገሪ ውዱ አያታችን ወይዘሮ ማጂድ ግን እኮ ማ ይሄንን አልነገረችኝም ያው እኔ ማለን ሰውም ነበር ግን አላስቻለኝም ለዛ ነው እና ምን አለች መቼም የሌለ ነገር አልተናገረችም አይደል የልጅ ልጄ ነፍስ አድነሻል እና እኔ ሁሌ ሁሌ ተመልሳለሁ ስለዚህ የምትፈልጊው ልትጠይቂኝ ትቻለሽ ቤት ገንዘብ የፈለግሽውን ሁሉ ሰጥሻለሁ ግን ከዚህ ውጪ በላ ምንም አያፈም እኮ የእውነት ምንም ክብር የሚባል ነገር አይወድላችሁ የምትወደውን ልጅ ጆአን ህይወት አትርፌ እንኳን እንደዛ ትናገራለች ቆይ ምን ማለቷ ነው ግን አንድ አልገባኝ ነገር የዛሬ 25 አመትም አልፈቀድኩም አሁንም አልፈቅድም ማለት ምን ማለት ነው እሷና ማየ ከዚህ በፊት ተገናኝተው የዛን ያባየን አስጨንቀውታል ነበር ስለዛ መሰለኝ ወራችሁ መቼም ማየ በጣም አዝና ነበር አይደለ እሷ ደግሞ ምንም ነገር አትናገር ለምንድን ነው ፈገግልሽ እንደው ምን ማለት ዘነች አንቺ ማነኝ ብለሽ እንደምታስብ ያለውቅ ወዘሮ ማጅድ ነገር ግን አንቺ ከዚህ ወረደ ንግግርሽ በመነሳት ያን ያህል ትልቅ ሰው እንዳልሆንሽ በጣም ግልጽ ነው። ማድረግ የምፈልገው እኔ ማድረግ ካንቺ ፍቃድ አልጠይቅም። በለው አላምንም የእውነት ማየ በጣም ገራሚ ሆናለች። እውነት አንቺ ራስሽ እንደሷ ለመሆን መሞከር አለብሽ። እውነት ይሄን ነው። እሺ አስረት ከሷ መማር አለብሽ። አንቺ ሁሌም ሰው ላለማስቀየም ራስሽን ትጨቁኛለሽ። እንደዛ ደግሞ ከቀጠልሽ ሁሉም ሰው ይረማመድብሻል። ህይወት እንደዚህ አይሰራም። ቆፍጠን ማለት አለብሽ። አንዳንዴ ጥርስሽን ነክሰሽ ማሳየት አለብሽ። ልክም አይ እንዳረገችው። እውነት ልክልኳን ይነገረች። በቃ በቃ አሁን ስለሷ መስበክን አቁምና ወፎቹን ትታታችና ደሞ እንቁላል በስጋ ሰርቼ አዘጋጅቼላለሁ። እሺ በቃ መጣው መጣለሁ። እሺ ወፎቹን ለምን ደሞ ወዳቸው ጠይቀሽኛ ነበር? ምክንያቱም እኔ ስለቃቸው
መልሰ ወደ ሰማይ ስለሚበር መልካም ቀን ይሁን።